የተወደዳችሁ በመላ ዓለም የምትገኙ የኢትዮ ሚዲያ አድማጭ ተመልካቾች የዕለቱን ልዩና መሰማት ያለበት መረጃ ይዘንላችሁ ቀርበናል። ላይክ በማድረግ መረጃዎቹን ማድመጥ እንድትጀምሩ ጋብዘናል። የአብይ መንግስት አምርሯል። የህወሓት አመራር ጭንቅ ውስጥ ገብቷል። መቀለ ዙሪያ ከበባ ተፈጽሞባታል። በህወሓት አማጺ ቡድን ላይ የሚወሰደው እርምጃ በአየር በምድር ተጠናክሮ መቀጠሉን መንግስት ገልጿል። ሰራዊቱ ህወሓት የሀገሪቱና የህዝቡ ስጋት መሆን በማይችልበት ደረጃ ሳያደርሰው እርምጃውን እንደማያቆም ገልጿል። የአየር ኃይል ረቂቅ አዳኝ ሰላይ ደምሳሽ ድሮኖች ህወሓት ላይ ቦምብ ማዝነባቸውን አጠናክረው ቀጥለዋል። በመቀለ በዛሬ ሁለት ከባድ የአየር ድብደባ መፈጸሙ ተረጋግጧል። የህወሓት የሳተላይት ግንኙነት የሚያደርግባቸው ሁለት ህንፃዎች ላይ ጥቃት መፈጸሙ ተገልጿል። ቡድኑ የደረሰበት ኪሳራ እጅግ ከባድ ነው ተብሏል። ኢሳያስ አፈወርቂ 50 ሺህ የሚጠጋ ወታደር ድንበር ላይ እንዳሰፈረ ተገልጿል። ህወሓት መቀበሪያው ቀርቧል። አሜሪካና ተባባሪዎቿ በኢትዮጵያ መንግስት ላይ የማዕቀብ ውርጅብኝ ለማውረድ መወሰናቸው ተሰምተዋል። ህወሓት በውሸት ምዕራባውያንን መሸወዱ ተሳክቶለታል። በሁለት ሀገራት መንግስታት ጦርነት እንደተከፈተበት በመግለጽ ለአሜሪካና ለሌሎች አምስት አካላት ደብዳቤ አስገብተዋል። አንድ ከፍተኛ የጦር ጄኔራል ጥምር ኃይሉ መቀለ ገብቶ ህወሓትን ከመደምሰስ የሚያግደው ምድራዊ ኃይል እንደሌለ አስታውቀዋል። አስፈላጊ ሆኖ ከተገኘ ሰራዊቱ በሶስት ቀን መቀለ መግባት እንደሚችል ገልጸዋል። የጦር አመራሩ በአሁኑ ሰዓት መከላከያ ሰራዊት 20% የሚሆን አቅሙን እንኳን እየተጠቀመ አይደለም በማለት ተናግረዋል። የሀገሪቱ ጦር ካለ እግረኛ ጦር ብዛት 10% ያህሉ እንኳን ግንባር ላይ እየተዋጋ አለመሆኑንም ገልጸዋል። ሆኖም ግን የሀገር መከላከያ ሰራዊቱ በሙሉ አቅም ወደ ማጥቃት ባልገባበት ሁኔታም ቢሆን ወራሪው አከርካሪው ተብሎ አኩሪ ድል እየተመዘገበ ይገኛል ብለዋል። ሰሞኑን በወጣ አንድ ሪፖርት ኢትዮጵያ 350 ሺህ የሚጠጋ ንቁ ወታደር እንዳላት መገለጹ ይታወቃል። ከፍተኛ ጄኔራሉ ጦር ሰራዊቱ እስካሁን ድረስ በአንዳንድ አካባቢዎች በስተቀር በህወሓት ላይ መጠነ ሰፊ ጥቃት መሰንዘር እንዳልጀመረ ገልጸዋል። እስካሁን ድረስ መከላከያ ሰራዊቱ የቡድኑን የወረራ እንቅስቃሴ የመከላከል እርምጃ ሲወስድ እንደነበር ገልጸዋል። ሆኖም ግን ህወሓት አዳዲስ ግንባሮችን በመፍጠር ጭምር ጥቃቱን አጠናክሮ መቀጠሉን ተከትሎ ሰራዊቱ በተመረጡ ግንባሮች ወደ ማጥቃት እንዲገባ መደረጉን ገልጸዋል። መከላከያ ሰራዊት ከሌሎች ጸጥታ ኃይሎች ጋር በመሆን ወደ ማጥቃት በገባባቸው ግንባሮችም እጅግ አስደናቂና አኩሪ ድሎችን በማስመዝገብ ላይ እንደሚገኝ አስታውቀዋል። የህወሓት አማጺ በጥምር ጦሩ እየደረሰበት ያለውን ቅጥቀጣ መመከት ተስኖት ከባድ ሰብአዊና ቁሳዊ ኪሳራ እየደረሰበት መሆኑንም ተናግረዋል። ባለፉት 5 ቀናት ውስጥ እንኳን ከ10 ሺህ በላይ የህወሓት ታጣቂ ተማርኳል፣ እጁን ሰጥቷል። ከዚህም በተጨማሪ በተለያዩ ግንባሮች በርካታ የቡድኑ የጦር አዛዦችም እንደተማረኩና እጃቸውን እንደሰጡ አስታውቀዋል። በአውደ ውጊያ የተደመሰሰው የህወሓት ታጣቂ ቁጥር ለመግለጽ የሚከብድ እንደሆነም ተገልጿል። ይህም ሽብርተኛው ቡድን ውጊያው ከአቅሙ በላይ እንደሆነና ተዋጊውም ተስፋ እንደቆረጠ ያሳያል ተብሏል። በአሁኑ ሰዓት የህወሓት አማጺ በሁሉም ግንባር ከፍተኛ አሳፋሪ ሽንፈት እየተከናነበ ይገኛል። ቡድኑ አይደለም ተጨማሪ ወረራ ለመፈጸም መሞከር ቀርቶ ለማሰብም ከብዶታል ተብሏል። ቡድኑ አሁን ላይ የሚያስጨንቀው የት አካባቢ ልውረር የሚለው ሳይሆን እንዴት ወደ መቀለ ልመለስ የሚለው እንደሆነም ተገልጿል። ህወሓት በአማራ ግንባሮች ሆነ በትግራይ ውጊያ በሚደረግባቸው አካባቢዎች ያሰለፈው ኃይሉ በአየር በምድር ከፍተኛ እርምጃ ተወስዶበት እየተፈረካከሰ ይገኛል። በየግንባሩ በመቶችና በሺ የሚቆጠር ታጣቂው እየተማረከ ይገኛል። በተለይም ደግሞ በምዕራብ ግንባሮች የቡድኑ ታጣቂ በሰልፍ እየወጣ እጁን እየሰጠ መሆኑ ተገልጿል። የተወደዳችሁ የኢትዮ ሚዲያ ቤተሰቦች በዝርዝር ወደምንመለከተው አሁናዊ መረጃ ስናልፍ አየር ኃይል የህወሓት ወታደር አቅሞችን መምታቱን አጠናክሮ ቀጥሏል።
ህዋት በመቀለ ከተማ ለእኩይ ዓላማው ሲጠቀምባቸው በነበሩ ሁለት ህንፃዎች ላይ ከፍተኛ የድሮን ጥቃት ሰንዝሯል። የህዋት ቡድን እነዚህን ህንፃዎች ለተለያዩ ተግባራት ሲገለገልባቸው እንደነበር ተገልጿል። በዋናነትም ቡድኑ የሳተላይት ግንኙነቶችን የሚያደርገው ከእነዚህ ህንፃዎች እንደሆነ ተገልጿል። ህዋት ግንባር ላይ ካሉት የቡድኑ የጦር አዛዦች ጋር ግንኙነት የሚያደርገው በእነዚሁ በቴክኖሎጂ ውጤት በታጨቁ ህንፃዎች እንደሆነ ተነግሯል። ከዚህም ባለፈ የቡድኑ ከፍተኛ አመራር እነ ደብረ ጽዮን ከውጭ መንግስታትም ሆነ ከሌሎች አካላት ጋር ውይይት የሚያደርጉት በእነዚህ ህንፃዎች ባሉ የግንኙነት መሳሪያዎች እንደሆነ ተገልጿል። በቅርቡ በወጣ መረጃ ህዋት በሰብአዊ እርዳታ ሰበብ ከምዕራባውያን የተራቀቁ የሳተላይት የግንኙነት መሳሪያዎችን እንዳገኘ መገለጹ ይታወቃል። በተለይ ደግሞ ከተባበሩት መንግስታት ድርጅት በኩል እነዚህ የሳተላይት የግንኙነት መሳሪያዎችን እንዳገኘ ተገልጿል። አንዳንድ የመረጃ ምንጮች ደግሞ የፌዴራል መንግስቱ በሀገር ደረጃ እንኳን የሌለው የቴክኖሎጂ ውጤት ሽብርተኛ ህዋት እንዳለው ገልጸዋል። በዛሬው የአየር ድብደባ እነዚህ ህንፃዎች ተመትተው የቡድኑ የግንኙነት መስመሮች ተቋርጠዋል ተብሏል። የሳተላይት የግንኙነት መሳሪያዎቹ ዳግም ጥቅም ላይ እንዳይውሉ ተደርገው እንደወደሙ ተገልጿል። እርምጃው የተወሰደው ህንፃዎቹ የተመቱት ረጅም ጊዜ በቆየ ከፍተኛ ጥናትና ክትትል መሆኑ ተገልጿል። በአየር ጥቃቱ በህንፃዎቹ ውስጥ የተደበቁ በርካታ የጦር መሳሪያዎችም ወድመዋል ተብሏል። የመረጃ ምንጮች ህዋት ከዚህ ቀደም ከደረሱበት የአየር ድብደባዎች ሁሉ እጅግ የከፋ ጉዳት የደረሰበት በዛሬው ዕለት የተፈጸመበት ሳይሆን እንደማይቀር ገልጸዋል። አየር ኃይል በረቀቁ ድሮኖቹ በህዋት አማጺ ቡድን ላይ የተጠኑና ትክክለኝነታቸው የተረጋገጡ ጥቃቶችን በመፈጸም ላይ እንደሚገኝ ይታወቃል። ከዚህ ቀደም በተመሳሳይ በመቀለ በተከታታይ በፈጸማቸው የአየር ድብደባዎች የቡድኑ ወታደር አቅሞች ተመትተዋል። በዚህም ቡድኑ ከባድ ቁሳዊ ኪሳራ እንደገጠመው ተገልጿል። የአየር ኃይል ጥቃት ከአሁን በኋላም ቢሆን ተጠናክሮ እንደሚቀጥል ተነግሯል። የኢትዮጵያ አየር ኃይል የታጠቃቸው አዳዲስ ድሮኖች ህዋትን በመደምሰስ ረገድ ከፍተኛ አስተዋጽኦ በማበርከት ላይ መሆናቸውም ተገልጿል። የቡድኑን ወታደር አቅሞች ከመምታት በተጨማሪም በግንባር ለእግረኛ ጦሩ ሽፋን በመስጠት ቡድኑን አይቀጡ ቅጣት እየቀጡ ይገኛል። በቅርቡ በወጣ አንድ ሪፖርት ኢትዮጵያ እነዚህን የተራቀቁ አዳኝ ሰላይ ደምሳሽ ድሮኖች የገዛችው ከአራት ሀገራት እንደሆነ ተገልጿል። ሀገራቱም ቻይና፣ ኢራን፣ ቱርክና ኢስራኤል ናቸው ተብሏል። ለመሆኑ እነዚህ አየር ኃይል ድሮኖች ያላቸው አቅም ምን ይመስላል? እና ሌሎችን መረጃዎችን ኢትዮ ሚዲያ ቀጥሎ የሚነግራችሁ ይሆናል። መረጃውን ላይክ፣ ሼር በማድረግ አብራችሁን ቆዩ። ድሮኖቹ የትኛውንም የአየር መቃወሚያና ጸረ ሚሳይል በኢላማው ሳያስገባቸው በፊት እነርሱ ቀድመው ወደ አመድነት ይቀይሩታል። እነዚህ ድሮኖች ለፕሮፓጋንዳና የጠላትን ሞራል ለመስበር ከፍተኛ ጠቀሜታ እንዳላቸው ተገልጿል። እነዚህ ድሮኖች የጠላትን ጦር ከደመሰሱ በኋላ ያወደሙትን ነገር በካሜራቸው ቀርጸው ይመለሳሉ። ጠላትም የደረሰበትን ውድመት እንዳይደብቅ ወይንም እንዳያስተባብል ያደርጉታል። እነዚህ የኢትዮጵያ ድሮኖች ረጅም ርቀት ሚሳይል ከተገጠመላቸው የትኛውንም የጦር ጀት መምታት ይችላሉ። በተለይም ደግሞ ለአሸባሪዎችና ለሽምቅ ተዋጊ የውስጥ ጠላቶች እነዚህ የኢትዮጵያ ድሮኖች ፍቱን መድኃኒቶች ናቸው ተብሏል። ድሮኖቹ በአንድ ጊዜ ስለላ ስራ መረጃ የማቀበልና አነፍንፎ ጠላት ያለበትን ቦታ የሚናገሩ ረቂቆች ናቸው። የጠላትን ኢላማ እንዳገኙ ካወደሙ በኋላ ያወደሙትን ኢላማ በምስል በማስቀረት ለመቆጣጠሪያ ጣቢያው ይልካሉ። ከነዚህ ድሮኖች የሚሰወር ምንም አይነት መሳሪያ ወይንም ኢላማ አይኖርም። የኢትዮጵያ ድሮኖች አብዛኞቹ 9 ሜትር ቁመት፣ 17 ሜትር የክንፍ ስፋት ያላቸው ሲሆን ለተለያዩ ተልእኮችም የሚጠቅሙ ናቸው ተብሏል። እስከ 1800 ኪሎ ሜትር ርቀት ባለ መቆጣጠሪያ ጣቢያ ውስጥ ሆኖ የድሮኖቹን እንቅስቃሴ ሙሉ በሙሉ መቆጣጠር ይቻላል። ድሮኖቹ በቀጥታ በሚልኩት ቪዲዮ ጠላት የትና ምን በማድረግ ላይ እንዳለ ማወቅ ይቻላል። በብርሃን ጨረር እገዛ ተንቀሳቃሽ የሆነን ማንኛውንም የጠላት እንቅስቃሴን መከታተልና
ማውደም ይችላሉ። ለረጅም ሰዓታት አየር ላይ መቆየት እንደሚችሉም ተገልጿል። ከ24 ሰዓት እስከ 48 ሰዓት ከፍተኛ የሆነ ከፍታ ላይ ሆነው የሚቆዩት እነዚህ ድሮኖች ፍጹም ከእይታ ውጭ ሆነው የጠላት እንቅስቃሴን ካዩ በኋላ ይደመስሳሉ። ከእነዚህ ድሮኖች ኢላማ የሚድን አንድም የምድር ጦር ወይንም መሳሪያ አይኖርም። እነዚህ ድሮኖች የታንክ፣ የወታደር ተሽከርካሪዎች፣ የሚሳይል ማስወንጨፊያዎችና የጦር ሰፈሮችን ማውደም ይችላሉ። ጸረ ሚሳይሎችና የአየር መቃወሚያዎች በቀላሉ ሊመቷቸው አይችሉም። እነዚህ የኢትዮጵያ አየር ኃይል ድሮኖች ከራዳር እይታ ተሰውረው ከፍ ብለው የሚበሩ ናቸው። በተለይም 350 የተሰኘው ቱርክ ሰራሹ ድሮን በቀንና በማታ እስከ 450 ኪሎ ሜትር የሚደርስ አካባቢን ይቃኛል። የትኛውም የአየር መቃወሚያና ጸረ ሚሳይል በኢላማው ሳያስገባው በፊት እርሱ ቀድሞ ያወድመዋል። እነዚህ ድሮኖች የትኛውንም ተልዕኮ ያለምንም ችግር መፈጸም ይችላሉ። በተለይም ኢትዮጵያ በቅርቡ የታጠቀችው ቱርክ ሰራሹ ባይራክታር ቲቪ 2 የሰሜን አትላንቲክ የጦር ቃል ኪዳን ድርጅት ኔቶን ጨምሮ ሌሎችም ሀገራት አየር ኃይላቸውን አስታጥቀዋል። የተወደዳችሁ በመላ ዓለም የምትገኙ የኢትዮ ሚዲያ አድማጭ ተመልካቾች፣ የዕለቱ ልዩ መረጃ በዚሁ ተጠናቋል። ተጨማሪ ሰበር መረጃዎች በቶሎ እንዲደርሳችሁ ሰብስክራይብ በማድረግ የደውል ምልክቱን በመጫን የኢትዮ ሚዲያ ቤተሰብ ይሁኑ። መረጃውን ከወደዳችሁት በላይክ ሼር ድጋፋችሁን ግለጹልን።